በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማህደረ ተዋህዶ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ የቤተክርስቲያናችን ምንጮች እያወጣን የምንሰማው ለፍሬደ በረከት አድርግልን ይላል ደጅ የጠናን የምናደምጠው የምንከታተለው መርሃ ግብራችን ነው። ለዛሬም ቸርነቱና ምረቱ በስቶልን ለዚህ ያደረሰን አምላካችን ክብር ምስጋና ይግባውና አንዱ የድንግል ማርያም ልጅ አማኑኤል ዛሬም ከሰባቱ ሊቃነ መላእክት አንዱ ስለሆነው ስለ ቅዱስ ሩፋኤል የሚነግረንን እንድናደምጣለን። ባለፈው አጥር ባለመልኩ ያየነውን ቢሆን ትንሽ ሰፋ ባለመልኩ ደግሞ በተለይም በመጽሐፈ ጦቢት የተገለጸውን ታሪክ የሚያብራራልን አምላካችን በቸርነቱ ያስተምረናል። አሁንም ወላዲተ አምላክም ልመና ጸሎቷ ከሁላችን ሳይለይ ምልጃዋ ጸሎቷ ከሁላችን ጋር ሆኖልን የምንሰማው ለፍሬ ለበረከት ለጽናት እንዲያደርግልን ስለሷ ብሎ እንዲለመነን ፈቃዱ ይሁንልን። እንዲያስተምረናል አምላከ ቅዱስ ሩፋኤል። ለ99ኙ ነገደ መላእክት 7 አለቆች አሏቸው። እነዚህ የተመረጡ ሊቃነ መላእክት ለተልእኮ ለምስጋና ለማማለድ በባለሟልነት ዘወትር በእግዚአብሔር ፊት የሚቆሙ ናቸው። በቅድመ እግዚአብሔር በሱ ፊት 7 መላእክት በእግዚአብሔር ፊት ቆመው አየሁ እንዲል ራእይ ዮሐንስ ምዕራፍ 8 ቁጥር 2። ከነዚህ ሊቃነ መላእክት አንዱ ቅዱስ ሩፋኤል ሲሆን በማዕረግ 3ኛ ነው። ሄኖክ ለምስጋና የሚተጉ የከበሩ የመላእክትን ስማቸውን በገለጸበት ምዕራፉ በሰው ቁስል የተሾመ ወይም በፈውስ ላይ የተሾመ ከከበሩ ከመላእክት አንዱ ቅዱስ ሩፋኤል ነው ብሏል መጽሐፈ ሄኖክ ምዕራፍ 6 ቁጥር 3። ቅዱስ ሩፋኤል ራሱም የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነት ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ ብሏል መጽሐፈ ጦቢት ምዕራፍ 12 ቁጥር 15። እግዚአብሔር በ23ቱ ነገደ መላእክት ላይ ሾሞታል። ቅዱስ ሩፋኤል ሰማያውያን መዛግብት በእጁ የሚጠበቁ በመሆናቸው አቃቤ ሆህቱ ለአምላክ ይባላል። እግዚአብሔር እንዳዘዘው የሚዘጋቸው የሚከፍታቸው እርሱ ነው። በዚያች በድህነትና በደስታ ቀን ለሕዝበ ክርስቲያን ከዕፀ ሕይወት ይሰጣቸው ዘንድ እግዚአብሔር ያዘዘው ቅዱስ ሩፋኤልን ነው። ይህ የከበረ መልአክ ፈታዬ ማህፀን ይባላል። እናቶች ሲወልዱ ምጥ እንዳይጸናባቸው መከራ እንዳይበዛባቸው የሚራዳ መልአክ ነው። በመሆኑም አያሌ ክርስቲያኖች ማርገዛቸውን ወይም መጽነሳቸውን ካወቁበት ለጀምሮ ድርሳኑን በማንበብ መልአኩን መልኩን በመድገም ይቅርታ ጠበሉን በመጠጣትና ሰውነታቸውን በመቀባት ይለምኑታል። እንደምነታቸው ጽናትም ይደረግላቸዋል። የቅዱስ ሩፋኤል መታሰቢያ በዓል የሚከበረው ጳጉሜ 3 ቀን ነው። የጳጉሜን ወር ዕለተ ምጽአት የሚታሰብባት ናት። ጳጉሜ 3 ቀን ርህወ ሰማይ ሰማያት የሚከፈቱበት ዕለት ነው ይላሉ። አሁን ለሰማይ መዝጊያ ኖሮት የሚከፈት የሚዘጋ ሆኖ ሳይሆን ምስጢራት ይገለጣሉ ለማለት ነው። ምስጢር በሌላ ጊዜ አይገለጥም ማለት እንዳልሆነ ግን ያስተውሏል። ቅዱስ ሩፋኤል በዚህ ዕለት የሚደርሱትን ወይም የሚጸለዩትን ጸሎታት ሁሉ እንዲያሳርግ ቅድመ እግዚአብሔርም እንደ ሰርክ መስዋዕት እንዲቀርብለት ቃል ኪዳን ተሰጥቶታል። በዚህ የተነሳ ጳጉሜን 3 ቀን አበው በጸሎት ተግተው ይውላሉ። በመንፈቀ ሌሊት ከእንቅልፋቸው ከፍለው ቀጥ ብለው በመቆም 600 አቡነ ዘበሰማያት የሚያደርሱም አሉ። በአንቃዶ ህሊና በንጹህ ልቦና በማንኛውም ጊዜ የሚደርስ ጸሎት በእግዚአብሔር ፊት የተወደደ ነው። በዚህ ዕለት የሚዘንበው ዝናብ እንደ ጠበል ይቆጠራል። ለሰብል መፋፋት ለእንስሳቱ ጤንነት መልካም እንደሆነም ይታመናል። አያሌ ምእመናንም በዚህ ዕለት ይጠመቃሉ። ቅዱስ ሩፋኤል ያደረገውን ተአምራት የፈጸመውን ተራዳኢነት አንድ ባንድ በዝርዝር ለመግለጽ ባይቻልም ከፈጸማቸው የተራዳኢነት ተልእኮ በሜዲትራኒያን ባህር ባለች ደሴት በስሙ ስለታነጸችው ቤተ ክርስቲያን የፈጸመውን ለጦቢት ለጦቢያና ለሳራ ወለተ ራጉኤል ያደረገላቸውን መልአካዊ ተግባር እንገልጻለን። ጳጉሜ 3 ቀን በሊቀ ጳጳሳቱ ቴዎፍሎስ ዘመን ከእስክንድሪያ ውጪ በሜዲትራኒያን ባህር ባለች ደሴት ላይ የታነጸች ቅዱስ ሩፋኤል ቤተ ክርስቲያን የተቀደሰችበት በውስጧም ታምራት የተገለጠበት ዕለትም ነው። ቤተ ክርስቲያኒቱ የተሰራችው ደሴት መስሎ በተኛ ታላቅ አሳ አንበሪ ላይ ነው ወይም ነበር። በመሆኑም ህዝቡ ለክብረ በዓል ተሰብስቦ ሳለ አሳ አንበሪው ተነቃንቆ ቤተ ክርስቲያኗ ልትፈርስ ደረሰች። በዚህ ጊዜ ያድናቸው ዘንድ ህዝበ ክርስቲያኑ ወደ ቅዱስ ሩፋኤል ጮሁ። ሰዳዴ አጋንንት ሩፋኤልም የህዝቡን ልመና ሰማ። አሳ አንበሪውን በጦር ወግቶ በረመሃ መስቀል ገስጾ ባለበት ጸንቶ እንዲተኛ አድርጎታል።
በዚህም የተነሳ መገስጻን በሪ ድሩክ ይባላል። በዚህም የከበረ መልአክ አማላጅነት ተራዳይነትና ከእግዚአብሔር ዘንድ ጸጋና ምሕረትን ይቅርታንና ሰላምን ለማግኘት ሽተው ምእመናን በሐዘናቸውና በመከራቸው ጊዜ ይጠሩታል። የምሕረት መልአክ ተለመነን ይሉታል። ረዴቱን ፈልገው ከመለምኑት ፊቱን አይለምልስም። ሁል ጊዜ ወደ እግዚአብሔር በማማለድ ይራዳቸዋል እንጂ ከመከራም ያድናቸዋል። ጥፋትንም እንዳያዩ ያድርጋቸዋል። በስሙ በጎስቋላ ዓለም መከራ ላገኘው ሰው በጎ የሚያደርገውን እግዚአብሔር እርሱን በሾመባት በመታሰቢያው ቀን ጧፍ እጣን መባ የሚሰጡትን ወደ ሰማያዊት ኢየሩሳሌም እስኪገቡ ድረስ በብርሃን ሰረገላ ያወጣቸዋል። ድርሳነ ሩፋኤል ዘጳግሜ። ቅዱስ ሩፋኤል የጦቢትን አይን ያበራና ወለተ ራጉኤልን ተቆራኝቷት ከነበረው ጋኔን ያላቀቃት በመሆኑ በመጽሐፈ ጦቢት በስፋት ተገልጿል። ጦቢት በፋርስ ንጉስ በሰልምናሶር ዘመን የተማረከ ከነገደ ንፍታሌም የተወለደ ጽኑ እስራኤላዊ ነው። እግዚአብሔር በሰልምናሶር ፊት የመወደድን ግርማና ባለሟልነትን ስለሰጠው አለቃ አድርጎ ሾመት ነበር። ለወገኖቹ ምጽዋት በመስጠት ህገረትን በመስራት የተጋሰው ነበር። ሐና የምትባል ሚስት አግብቶ አንድ ልጅ ወልዷል። ሰልምናሶር ሞቶ ሰናክሬም በነገሰ ጊዜ ከሹመቱ ስለሻረው ደግሞ ወደ ምድያም መሄድ አልቻለም። ሳራ ወለተ ራጉኤል ከፍተኛ ችግር ደርሶባት ነበር። ችግሯም ህፃናት ወልጄ ቤት ንብረት ይዤ እኖራለሁ በማለት ባላ ገባች። ነገር ግን በዚች ሴት አስማንዲዮስ የሚባል ጋኔን አድሮ ያገባችውን ሰው ገደለባት። ሌላም ባል ብታገባ በጠቅላላ 7 ድረስ ያሉትን ገደለባት። የራጉኤል ልጅ ሳራ በዚህ ሁኔታ በሐዘን ተውጣ ስትኖር ጦቢት ሸምግሎ ስለነበረ ልጁ ጦቢያን ጠርቶ በዚህ ዓለም እስካለ ድረስ ሊሰራው የሚገባውን መንፈሳዊ ሥራ እንዲሰራ በጥብቅ ከመከረው በኋላ በመጨረሻ ልጄ እኔ ሳልሞት የኑሮ ጓደኛህን ፈልግ፣ ስትፈልግም እወቅበት፣ እኛ የአብርሃም የይስሐቅና የያዕቆብ ዘሮች ነን፣ ስለዚህ ከእነርሱ ወገን የሆነችውን እንድታገባ፣ ከዚህም ሌላ ከገባኤል ዘንድ በአደራ ያስቀመጥኩት ገንዘብ አለና እኔ በሕይወት ሳለሁ ብታመጣው የተሻለ ነው አለው። ጦቢያም የአባቱን ምክር ሁሉ በጽሞና ካዳመጠ በኋላ አባባ የነገርከኝ ነገር ሁሉ በተቻለኝ መጠን እፈጽማለሁ፣ ግን ከገባኤል ጋር ስላለው ገንዘብ እንዴት ለማምጣት ይችላለሁ? ሀገሩን አላውቀውም አለው። በዚህ ጊዜ ነገሩ አሳሳቢ ሆኖ ስላገኘው ጦቢት ልጁ ጦቢያን አብሮህ የሚሄድ ሰው እስኪፈልግ፣ ምናልባት አብሮ ያጅ ጓደኛ ታገኝ ይሆናል፣ ደሞዝም ሰጥተን ቢሆን ካንተ ጋር የሚሄድ አንድ ሰው ግድ ያስፈልግሃልና ሂድ ሰው ፈልግ አለው። አብሮት የሚሄደው ሰው ለመፈለግም ቢሄድ አንድ መልካም ጎበዝ አገኘ። ይኸውም መልአኩ ቅዱስ ሩፋኤል ነው። ጦቢያ ግን መልአኩ ቅዱስ ሩፋኤል መሆኑን ፈጽሞ አላወቀም ነበር። ይሁን እንጂ ጦቢያ መልአኩን ሰው መስሎ እንዳገኘው የሜዶን ክፍል ወደምትሆነውና ራጌስ ወደምትባል አገር ከኔ ጋር ለመሄድ ትችላለህን? የድካምን ዋጋ የጠየቅከውን ያህል እሰጥሃለሁ ሲል ጠየቀው። ቅዱስ ሩፋኤልም እሺ ካንተ ጋር ለመሄድ ፈቃደኛ ነኝ፣ መንገዱንም ሆነ አገሩን በሚገባ አውቀዋለሁ፣ ከገባኤል ቤት ብዙ ጊዜ ኖር ያለሁና አለው። ከዚህ በኋላ ጦቢያ በል ከአባቴ ጋር ላስተዋውቅህ ብሎ ወደ አባቱ ወስዶ አስተዋወቀው። ከኔ ጋር የሚሄደው ሰው ይህ ነው በማለት ካስተዋወቀው በኋላ ጦቢትም ከወዴት እንደመጣ ማን ተብሎ እንደሚጠራ ጠየቀው። መልአኩ ቅዱስ ሩፋኤልም የታላቅ ወንድምህ ወገን ከመሆኔም ሌላ ስሜም አዛሪያስ ይባላል አለው። መጽሐፈ ጦቢት ምዕራፍ 5 ቁጥር 12። ጦቢትም የወንድሙ ዘመድ መሆኑን ከሰማ በኋላ አንተስ ወንድሜ ነህ፣ በል የልጄ የጦቢያን ነገር አደራ፣ ከሀገር ወጥቶ አያውቅምና እንዳይደነግጥ ደና አድርገህ እንድትይዝልኝ ብሎ ስንቃቸውን አስይዞ ሸኛቸው። አዛሪያስ ቅዱስ ሩፋኤል በመንገድ ጦቢያን ይራዳው በቀና መንገድ የሚመራው ነበር። በዚህ ቅዱስ ሩፋኤል መራሄ ፈኖት መንገድ መሪ ይባላል። እነርሱ ሲሄዱ ውለው ማታ ጤግሮስ ከተባለው ታላቅ ወንዝ ደረሱና ከዚያም ለማደር ወሰኑ። በዚህ ጊዜ ከድካሙ ጽናት የተነሳ ጦቢያ ሊታጠብ ወደ ወንዙ ወረደና ልብሱን አውልቆ መታጠብ ሲጀምር አንድ አሳ ሊውጠው ከባህር ወጣ። ወዲያውም መልአኩ ቅዱስ ሩፋኤል ጦቢያን ያዘው፣ አሳውን እንዳትለቀው አለው። ጦቢያም ከአሳው ጋር ግብ ግብ ገጥሞ እየጎተተ ወደ የብሳ ወጣው። ከዚህ በኋላ ቅዱስ ሩፋኤል ጦቢያን እንዲህ ሲል አዘዘው፣ አሳውን እረደው፣
ጉበቱንና ሐሞቱን ተጠንቀቀ ያዘው ሌላውን ግን ጠብሰንን በለዋለን አለው። ጦቢያም መላኩ እንዳዘዘው አሳውን አርዶ ሐሞቱንና ጉበቱን ያዘ ሌላውን ስጋውን ግን ጠብሰው ራታቸውን አደረጉት። ጦቢያ ያንን የአሳውን ጉበትና ሐሞት ለምን እንደሚያገለግል ለመረዳት ይህን ያዘው ያልከይ ለምንድነው ሲል ጠየቀው። ቅዱስ ሩፋኤልም ጋኔን ያደረበት ሰው ሲገኝ ይህንን ከእጣን ጋራ ቢያጤሱበት ጋኔኑ ይለቃል ሲል መለሰለት። በዚህ ሁኔታ አንድ ባንድ ሲነጋገሩ ከቆዩ በኋላ መልአኩ ቅዱስ ሩፋኤል ጦቢያን ዛሬ ከራጉኤል ቤት እናድራለን፣ እርሱ ዘመድ ነው፣ የእርሱም ልጅ ሳራ የምትባል ቆንጆ ልጅ አለች፣ እሷን ለሚስትነት ይሰጥ ዘንድ ለራጉኤል እነግርልሃለሁ አለው። ጦቢያም ያቺ ልጅ ከዚህ በፊት 7 ሰዎች እንዳገቧትና 7ቱም ባገቧት ሌሊት ደርቀው ወይም ሞተው እንደሚያድሩ ሰምቻለሁ። ስለዚህ እኔ ለአባቴና ለእናቴ አንድ ልጅ ነኝ። እርሷን አግብቼ ከዚህ በፊት እንዳገቧት ሰዎች እኔም የሞትኩ እንደሆነ አባቴንና እናቴን የሚረዳቸው የለም፣ ቢሞቱም የሚቀብራቸው አያገኙምና እፈራለሁ አለው። መልአኩ ሩፋኤል ግን አባትህ ከዘመዶች ወገን ካልሆኑ በስተቀር ሌላ ሴት እንዳታገባ ሲል የነገረህን ረሳኸውን? በል 7 ባሎቿ ሞተውባታል ስለምትለው እኔ መድኃኒቱን አሳይሃለሁ። አይዞ አትፍራ፣ አትሞትም። የአሳውን ሐሞትና ጉበቱን ለምን መሰለህ ያዘው ያልኩህ? እንግዲህ ሐሞቱንና ጉበቱን ከእጣን ጋር ጨምረ ስታጤስበት በሳራ አድሮ የነበረው አስማንዲዮስ የተባለው ጋኔን ወጥቶ ይሄዳል። ፈጽሞም ወደ እርሷ በገባህም ጊዜ ሁለታችሁ ይቅር ባይ ወደ ሆነው እግዚአብሔር ጸልዩ። እርሷም የተዘጋጀች ናት፣ ከእኛ ጋርም ወደ አገርህ ይዘናት እንሄዳለን አለው። ጦቢያም ይህንን ቃል በሰማ ጊዜ ደስ አለውና ከእርሷ በስተቀር ሌላ እንዳያገባ በሙሉ ሐሳብ ወሰነ። ከዚህ በኋላ ወደ ራጉኤል ቤት እንደደረሱ ሳራ በደስታ ተቀበለቻቸው። የሳራ አባትም ጦቢያን ገና እንዳየው ሚስቱ አድናን ይህ ልጅ የእኔ ዘመድ ጦቢትን ይመስላል አላት። ከዚያም ጋር አያይዞ ልጆች ከየት አገር መጣችሁ አላቸው። እነሱም ከነነዌ አገር ነው የመጣን አሉት። ከዚያም ሀገር ጦቢት የሚባል ወንድም ነበረኝ ታውቁት ይሆን ሲል ጠየቃቸው። በዚህ ጊዜ ጦቢያ አባቱን ሲጠራለት እናውቀዋለን፣ እኔም ራሴ የጦቢት ልጅ ነኝ አለው። ከዚያ በኋላ ራጉኤል የወንድሜ ልጅ ነህን ብሎ እቅፍ አድርጎ ሳመው። አድናም ሳመችውና ሁሉም ተያይዘው የናፍቆት ልቅሶ ተላቀሱ። ከወንድሙ እንደ መጡም ሲገነዘብ በጋርዶ በጥሩ ሁኔታ ጋበዛቸው። ራትም ከበሉ በኋላ ጦቢያ ቅዱስ ሩፋኤል በመንገድ የነገረውን በልቡ ሲያወጣ ሲያወርድ ስለዋለ ቅዱስ ሩፋኤልን ያንን በመንገድ የነገርከኝን አሁን ፈጽምልኝ ሲለው ሰምቶ ስለ ልጅቷ መሆኑን ስለገባው ራጉኤል ጦቢያን ልጄ፣ ይህች ልጅ ላንተ የምትገባ ናት፣ ሰጥቻለሁ፣ አይዞ አትጠራጠር፣ አሁንም ብላ ጠጣ፣ ለዛሬም ደስ ይበልህ አለውና ሳራ ካለችበት የጫጉላ ቤት አግብተው ዘጉት። ጦቢያም ሳራን በይ እህቴ፣ ኑሯችን እንዲቃናልንና ጋብቻችን እንዲባረክልን አስቀድመን ወደ ፈጣሪያችን ጸሎት እናድርግ አላትና አብረው ጸሎት ካደረጉ በኋላ ያንን የያዘውን የአሳ ጉበትና ሐሞት ከእጣን ጋር ጨምሮ ቢያጤስበት በሳራ አድሮ ባሎቿን ይገልባት የነበረው አስማንዲዮስ የተባለው ጋኔን ከሳራ ለቆ ወጥቶ ሄደ። ሁለተኛም ሊመለስ አልቻለም። እነሱም በሰላምና በጤና አደሩ። የጦቢያንና የሳራን ጋብቻ የባረከ ቅዱስ ሩፋኤል ስለሆነ መልአከ ከብካብ ይባላል። ከዚያ በኋላ የጤንነታቸውን ነገር ሲረዱ የሰርጉ ቀን የሚሆን የ14 ቀን በዓል እስኪፈጸም ድረስ ጦቢያ ወደ ሀገሬ እሄዳለሁ ብሎ እንዳያውከው በማለት አማለው። የ14 ቀን በዓለ መርዓ ከተፈጸመ በኋላ ግን ጥሬ ገንዘብና የከብት ስጦታ አድርጎ መርቆ ወደ ሀገሩ ሰደደው። ወላጆቹ ጦቢትና አድና ግን በመዘግየቱ ልጃችን ምን አግኝቶት ይሆን እያሉ ለጊዜው ሳያዝኑ አልቀሩም። ከጥቂት ቀናት በኋላ ሚስቱንና ግመሎቹን ይዞ ሲመጣ በክብርና በደስታ ተቀበሉት። የጦቢያ አባት ጦቢትም ልጅህ መጣ ሲሉት አይነ ስውር ስለነበር እርሱን እቀበላለሁ ሲል ስለወደቀ ወዲያው ጦቢያ የአሳውን ሐሞትና ጉበቱን ይዞ ስለነበር የአባቱን አይን ቀባው። ወዲያውም አይኖቹ ተከፈቱ። በመጨረሻም ከጦቢያ ጋር ሄዶ የነበረው መልአኩ ቅዱስ ሩፋኤልን የድካሙን ዋጋ ገንዘብ ለመስጠት ጠሩት። እርሱ ግን ጦቢትንና ጦቢያን ፈጣሪያችሁን አመስግኑ፣ እናንተ እስከዛሬ ድረስ ከየት እንደመጣው ማን እንደሆንኩ አላወቃችሁኝም፣
የእግዚአብሔር ምስጢር ግን በክብር ሊገለጥ ይገባል እንጂ ሊሰውሩ ስለማይገባ የኔን ተፈጥሮና ስም ልነግራችሁ ፈልጋለሁ። ተፈጥሮዬ መልአክ ነኝ። ሥራዬም የቅዱሳን ጸሎት ከሚያሳርጉ ከሰባቱ ሊቃነ መላእክት አንዱ እኔ ሩፋኤል ነኝ ሲል ገለጠላቸው። እነርሱም ወድቀው ያክብሮት ስግደት ሰገዱለት። ያባቶቻቸውን አምላክ እግዚአብሔርንም አመሰገኑት። መጽሐፈ ጦቢት። ስለዚህ እንግዶችን መቀበል አንርሳ። በዚህ ምክንያት አንዳንዶች ሳይወቁ የመላእክትን እንግድነት ተቀብለዋልና። ዕብራውያን ምዕራፍ 13 ከቁጥር 1 እስከ 2። ጦቢት ከእህሉ ከፍሎ ለተራበ የሚያበላ፣ ከልብሱ ለተራቆተ ሰው የሚያለብስ፣ እግዚአብሔርን ዘወትር የሚያመሰግን፣ ለወገኖቹ የሚራራ፣ አስራት በኩራት የሚያወጣ ሰው ነበር። በመጨረሻም በሥራው ሁሉ እንዲረዳው፣ በችግሩ ጊዜ እንዲያጸናው ቅዱስ ሩፋኤል ተልኮለታል። እኛም በሕይወታችን የጎደለብንን ነገር እንዲሞላልን፣ ጎዳናችንን እንዲያስተካክልልን፣ ከክፉ ጋኔን እንዲጠብቀን አምላከ ቅዱስ ሩፋኤል ተለመነን፣ ቅዱስ ሩፋኤልንም አማልደን ማለትን ገንዘብ እናድርግ። ጳጉሜ የዘመነ መሸጋገሪያ እንደሆነች ዕለተ ምጽአትም ወደ እግዚአብሔር መንግሥት የምንሸጋገርባት ስለሆነች ከወዲሁ የቅዱስ ሩፋኤልን የመታሰቢያ በዓሉን ስናከብር በአማላጅነቱ ከቅዱሳን ኅብረት እንዲደምረን በንስሐ ታጥበን ደጅ ልንጠና ይገባናል። የቅዱስ ሩፋኤል ልመናው ይደረግልን፣ በረከቱ ይደርብን። አሜን። እንደ እግዚአብሔር ፈቃድ እንግዲህ ለዛሬ የቅዱስ ሩፋኤልን በዓል መታሰቢያ በማድረግ በየዓመቱ ጳጉሜ 3 ቀን የምናከብረው በዓሉ ነውና ይሄ ከሊቃነ መላእክት አንዱ የሆነውን የቅዱስ ሩፋኤልን በዓል አስመልክተን እንዲሁ ያገኘነው ወደ እናንተ አደረሰን። የዛሬ ዓመትም እንደዚሁ እንደ እግዚአብሔር ፈቃድ ያደረሰነው ነበረ። እሱንም ደርባችሁ ሰምታችሁ እንግዲህ ሁለቱንም አንድ ላይ በማድረግ ከዚህ ከገናና መላእክ ረድኤት በረከትን አምላካችን እንዲያሳትፈን እንድንማጸንበት ግድ ይላል። እግዚአብሔር አምላካችን አሁንም የቸርነቱ ሥራ ይስራልን። ሐመር ሐምሌ ነሐሴ 1995 ዓመተ ምሕረት ከታተመውን ይህን ወደ እናንተ ያደረስ ነው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የሊቀ መላእክት የቅዱስ ሩፋኤል በረከቱ ከሁላችን ጋር ይሁን። አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ሊቀ መላእክት ስለ ቅዱስ ሩፋኤል ብሎም ህዝባችንን ሀገራችንን በቸርነቱ ባይነ ምረቱ ይመልከትልን። የሁላችንንም መጨረሻ በይቅርታው ብዛት ያሳምርልን። ይቆየን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን የሚተላለፈውን በዩቱብም በፌስቡክም በቴሌግራም በተለያየ መልኩ የምታደምጡ እንግዲህ ለእናንተ ብቻ አይደለ ሌላውም እንዲደርስ በእናንተ በኩል የሚደረገውን ከማድረግ ወደኋላ እንዳትሉ ከወዲሁ ለመጠቆም እንወዳለን። ይቆየን።